ከኢትዮ 36 ኒውስ ቻናል እነሆ የጥር 3 2016 ከሀገር ቤት ያገኘ የኩለቀን ዋና ዋና ዜናዎችን ወደ እናንተ የምናደርስ ይሆናል የኢትዮ 36 ቻናል ዋና ዋና ዜናዎች የትኞቹ ናቸው ዋና ዋና ዜናዎቻችን እነሆ የአማራ ህዝብ ኃይል ፋኖ በባህር ዳር ውለት አስገራሚ ጀብዱ ፈጽሟል እንደተለመደ ሁሉ በፈጸመው መበረቃዊ ጥቃቱ የብልጽግና ወታደር አይቀጦ ቅጣት ተቀጥቷል በባህር ዳር ስለተፈጸመው ለኢትዮ 36 ኒውስ ቻናል መረጃ ደርሷታል ሁለት አብይ አህመድን የደገፉ የፖለቲካ ፓርቲዎች የተባሉት የአማራ ህዝብ የምንጊዜም ጥላቶች ስለመሆናቸው ተረጋገጠም ተባባሪና ደጋፊ ያጣው አብይ አህመድ የውሸት የፖለቲካ ፓርቲዎች ማህበር በመመስረት ከኢቶ ሶማሊላንድ ጋር ያደረገውን ስምምነት ደግፏል የሚል ዜና እያሰራጨ ይገኛል እነዚህ የፖለቲካ ፓርቲ ማህበራት አንድም የውሸት ናቸው ሁለትም የአማራ ህዝብ ሞት ተባባሪዎች ናቸውም ተብሏል ስለዚህ መረጃ ይዘናል ኢትዮ 36 ኒውስ ቻናል የሳምንቱ የውሸት ዜና ደርሷታል የሳምንቱ የውሸት ዜና ከወደ ቤተ መንግስት ነው የደረሰው ይህ የውሸት ዜና ምንድነው ስለሚለው ወደ እናንተ የምናደርሳችሁ ይሆናል በወያኔ ዛ ሲጨፈጨፍ ለነበረው የኦሮሞ ህዝብ የኦሮሞ ደም ደሜኖ ሲል የነበረው የጎንደር ህዝብ ዛሬ ደግሞ በተገላቢ ጦሽ በኦሮሞ ስርዓት እየተጨፈጨፈ ይገኛል በጎንደር ከፍተኛ ልቂት ደርሷል ቤተ ክርስቲያናት ወድሟል ታሪካዊ ቅርሶች ጠፍተዋል ንጹዋን ተጨፍጭፏል ስለዚህም መረጃ በሌላ በኩል የዓለም ጤና ድርጅት ዛሬ መረጃው በአማራ ክልል በተፈጠረው ጦርነት ምክንያት እጅግ በርካታ የጤና ተቋማት ሙሉ በሙሉ ስለመውደማቸው መረጃ ወጥቷል በተያያዝም በኢትዮጵያ በተለይ ደግሞ በአማራ ክልል አሁን ባለው ሁኔታ እጅግ በርካታ ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብሏል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻኖ ይህን ያለው ስለዚህ መረጃ አለን እነዚህ የኢትዮ 36 ኒውስ ቻናል ዋና ዋና ዜናዎቻችን ናቸው ሰላም ጥና ስትልን እንደምን አላችሁ እንደምኖራችኋል የተወደዳችሁ ና የተከበራችሁ የኢትዮ 36 ኒስ ቻናል ለቤተሰቦቻችን እነሁ ለጥር 3 2016 ዓ ምት ለእለተ አርብ ለኩለቀን ዋና ዋና ያልናቸውን አበይት ዜናዎችን ወደ እናንተ ልናደርስ ስቱዲዮችን ተገኝተናል ከኩለቀን መረጃዎቻችን ጋር ቆይታ ተደርጉ ዘንድ በአክብሮት የምንጋብዛቸው ይሆናል ሁሌ እንደምንለው እውነተኛና የተረጋገጠ መረጃዎችን ለማግኘት ኢትዮ 36 ኒውስ ቻናል ቻናልን ሰብስክራይብ አድርጉ እንላለን አሁን ዜናዎችን በዝርዝር የምናስደምጣችሁ ይሆናል በድጋሚ ከኢትዮ 36 ኒውስ ቻናል ጋር አብራችሁ ነው የአብይ አህመድ የፖለቲካ ስርዓት የፖለቲካ አካሄድ ተቀባይነት እያጣ ከጊዜ ጊዜ እየወደቀ ነው የቁልቁለት ጉዞውን ተያይዞታል ከሰሞኑ ከሳምንት በፊት ከሶማሌላንድ ጋር በተያያዘ በወደብ ጉዳይ ጋር ከደረገው ስምነት ጋር ተያይዞ በኢትዮጵያ ውስጥ የሚገኙ የፖለቲካ ፓርቲ ማህበራት ደግፈውኛል ሲል እሱ በሚያስተዳድራቸው ሚዲያዎች ዜና እያስነገረ ይገኛል አብይ አህመድ ምንም አይነት የመርነት ጥበብና ስነ መግባር እንደሌለው አይደለም ፖለቲካ ውስጥ ያሉ ሰው ጭቅርና ማንኛውም ሰው የሚረዳው ሀቅ ነው አብይ ከተለያዩ ሀገራት ጋር ኢትዮጵያ የነበራት የዲፕሎማሲያዊ ግንኙነት በማበላሻሸት ይታወቃል የተለያዩ መንግስታትም ለአብይ አህመድ አገዛዝ ድጋፍ ያላሳዩት አገዛዙ ተቀባይነት እንደሌለው በመረዳታቸው ነው ይህንን የተገነዘበው ስምና ቢሮ ከፍቶ ነገር ግን የብልጽግናን ሀሳብ የሚያስፈጽመው የአብይ የፖለቲካ ፓርቲዎች ማህበር ድጋፍ አደረጉ ድጋፍ አደረጉ የሚል ፕሮፓጋንዳ ጀምሯል ይህም ተቃዋሚ ፓርቲዎች ድጋፍ አደረጉ ማለት በተዘዋዋሪ ህዝብ ድጋፍ አድርገለታል ተብሎ እንዲታሰብ ያሰቡት የመጨረሻ እቅዳቸው ነው በዚህ ላይ ግን መገለጽ የሚያስፈልገው ነገር እነዚህ የፖለቲካ ፓርቲዎች የአማራን ህዝብ እንደማያወክሉና ካገዛዙ በላይ የአማራ ህዝብ እንደዚህ እንዲሆን በአማራ ህዝብ ሞት ላይ እና መፈናቀል ብሎም የመጨፍጨፍ ቡራኬ የሰጡ ና በገንዘብና በጥቅም አጥቅም የተገዙ እንደሆኑ አለም አቀፍ ማህበረሰቡ ሊያውቅ ይገባል ይህን ማስረዳት ደግሞ በውጭ ሀገር ለሚኖሩት ዲያስፖራዎች በተለይ ደግሞ በውጭ አለም ለሚኖሩ የአማራን ህዝብ ትግል የሚያቀነቅኑ ደጋፊዎች ሊሰሩት የሚገባ ስራ ነው ተውላል አብይ አህመድ ኢትዮጵያን በተለይ ደግሞ አማራን ለማጥፋት አንድ ዜ ታጥቆ ተነስቷል በሌላ ክልል የተፈጠረውን ግጭትና ጦርነት እንኳን በአማራ ክልል የተፈጠረውን ጦርነትና በአጠቃላይ ፖለቲካዊ ቆስ ብናይ እንኳን እየታዩ ያሉትና እየተሰሙ ያሉት ቀውሶች እጅግ ዘገናይ ናቸው እየተባለ ነው በርካታ መሰረተ ልማቶች በጦርነቱ ወድሟል አውዳሚዎቹ ደግሞ በአብይ አህመድ የሚመራው የብርጽግና የመከላከያ ሰራዊት መሆኑ ደግሞ አሳፋሪ ነው ዛሬ የዓለም አቀፉ የጤና ድርጅት ባወጣው መረጃ መሰረት እንኳን በአማራ ክልል በተፈጠረው የጸታ ችግር ምክንያት 61 የጤና ተቋማት ሙሉ በሙሉ መውደማቸውን ና 39 የሚሆኑት በግማሽ ስለ መውደማቸው ትናንት በጄኔቫ በሰጠው መግለጫ ተናግሯል የዓለም ጤና ድርጅት ዋና ዳይሬክተር አቶ ቴዎድሮስ ሳዳኖም የእንቅስቃሴ ገደቦች በሰብዊ እርዳታ አቅርቦት ላይ መሰናክል መሆናቸው ቸውን የገለጡ ሲሆን ዶክተር ቴዎድሮስ በመከላከያና ና በፋኖ ኃይሎች መካከል በሚደረጉ ውጊያዎች ምክንያት በሚፈጠር የመንገድ መዘጋት ወይም የጤና ተቋም ውድመት ና መጉዳት በጤና አገልግሎት ላይ ጫና እያሳደረ ነው ብሏል ግጭት ድርቅና መፈናቀል በሰሜን ኢትዮጵያ መጠነ ሰፊ ረሃብ ና የበሽታ መቀስቀስ እያስከተለ ስለመሆኑም ዶክተር ቴዎድሮስ የሚያስተዳድረውን አለም አቀፉን የጤና ተቋም በመወከል ተናግሯል ዶክተር ቴዎድሮስ በማካከልም በኢትዮጵያ በተለይ በአማራ ክልል ሰሜን ምዕራብ አካባቢዎች ካለፈው አመት ሚያዛ ጀምሮ በተከሰተው ግጭት የጤና ተቋማት ክፉኛ መጎዳታቸው አሳሳቢ መሆኑን ተናግሯል የለም ጤና ድርጅት ኢትዮጵያን ጨምሮ በሱዳንና ጋዛ ስራውን ለመስራት በርካታ መስናክሎች እንደተደቀኑበት ዋና ዳይረክተሩ አስረድቷል የለም ጤና ድርጅት ዋና ዳይረክተር አቶ ቴዎድሮስ ያልጠቀሱት ግን በአማራ ክልል የወደሙት የጤና ተቋማት ዋና ወዳሚው መንግስት ነ ብሎ አራት ኪሎ የተቀመጠው አብይ አህመድ ስለመሆኑ ሳይጠቅሱ አልፎታል የሆነ ሆኖ በአማራ ክልል እየሆነ ያለው እጅግ አሳዘ ነው ዛሬ እየደረሰ ያለው ፖለቲካዊና ኢኮኖሚያዊ ቀውስ ከጊዜ በኋላ ውጤቱ የሚታይ ይሆናል በተያያዘ መረጃ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ዛሬ እንደዘገበው በኢትዮጵያ በደቅ የተጎዱ አራት ሚሊዮን ዜጎች አስቸኳይ ምግብ እርዳታ ያስፈልጋቸዋል ሲል ነው ጥናቱን ያስቀምጠው በኢትዮጵያ በተለይ ደግሞ በአሁኑ ሰዓት በአማራ ክልል ያለ ሁኔታ እጅግ እየባሰ ነው ሲል ነው ዛሬ በሪፖርቱ የገለጸው በሀገሪቱ ለሚደረጉ ድጋፍ የገንዘብ እርዳታ በትሎ እንዲደረግለት የጠየቀው ቢሮ በመጋቢትና መያዝያ ወራት የሚመጣ የገንዘብ ድጋፍ እጅጉን የዘግ ይሆናል ሲል አስጠንቅቋል ኦቻ ይህንን የገለጠው የኢትዮጵያ ሰብዊ እርዳታ አቅርቦትና ፍላጎት አስመልክቶት ባወጣው መግለጫው ነው የማስተባበሪያ ቢሮ በኢትዮጵያ በተከሰተው ድርቅ ምክንያት በአማራ ትግራይ ኦሮሚያ አፋር ደቡብ ኢትዮጵያ እንደዚሁም ደቡብ መርሃፍ ክልሎች ውስጥ ዜጎች ከፍተኛ ችግር ውስጥ ማውደቃቸውን ተረድቻለሁ ብሏል ኦቻ ከኢትዮጵያ አደጋ ስጋት አመራር ኮሚሽን ና አገኘውት ባለው መረጃ መሰረት ከፍተኛ ድርቅ ተጎጆዎች ባሉበት አማራ ክልል 17 ሚሊዮን ነዋሪዎች አስቸኳይ እህል እርዳታ ካላገኙ እነዚህ ዜጎች ወደ ሞት ይጓዛሉ ብሏል በአማራ ክልል ድርቅ የተከሰተባቸው አካባቢዎች ሰሜን ጎንደር ደቡብ ወሎ ሰሜን ሸዋና ሰሜን ወሎ እንደዚሁም የዋግምራ ና ኦሮሞ ብሔራ የሚያሰባ አስተዳደሮች ዞኖች እንደሆኑ በመግለጫው አስፍራል ቢሮ በአማራ ና በአፋር ክልሎች በወቅቱ የሰብዊ እርዳታ ካል ቀረበ በደርቅ ና በምግብ እጥረት ምክንያት በፍጥነት እያሽቆለቆለ ባለው የሰብዊ ሁኔታ ሳቢያ አስከፊ ሁኔታ ሊፈጠር እንደሚችል የአማራ ና ትግራይ ክልሎች ባለስልጣናት አሳስቧል ሲል በሁለቱ ክልሎች የተጋረጠውን አደገኛ የሰብዊ ቀውስ አስመልክቷል ለዚህ ሁሉ ተጠያቂው ማንም ሳይሆን አሁን ሀገሪቱን እመራለሁ ብሎ የተቀመጠው አብይ አህመድ ና የእሱ ጋሻ ጀገሬዎች ስለመሆናቸው ሊታወቅ ይገባልም ተብላለሁ ቀርቧል ዛሬ መለዳውን ለኢትዮ 36 ኒውስ ቻናል በደረሳት መረጃ መሰረት ለአማራ ህዝብ ነጻነት ተጋርሎ ውስጥ የሚገኘው ፋን ነው በትናንትና ለት መብረቃዊ ጥቃት በባህር ዳር ፈጽሟል በአብልና በማታለያ ከባህር ዳር ዙሪያ ወረዳዎች እጅ ሰጡ በሚል በአገዛዙ ተሰብስበው በባህር ዳር ዩኒቨርሲቲ ዘንዘለማ ካምፓስ እንደ ወታደራዊ ካምፕ በመጠቀም ምልምል ምርኮኞቹን እየተቀለበ እንዳለ መነገሩ ይታወሳል በዚህ አገዛዙ ምልምል ምርኮኞች ዙሪያም በአሚኮ ዶኪመንታሪ ለመስራት ዝግጅቶች እንደነበሩ ሲዘገብ ቆይቷል ታዲያ ትናንት አመሻሽ የባህር ዳር ፋኖ እንደ ወታደራዊ ካምፕ እያገለገለ ባለው ቦታ ላይ እርምጃ መውሰዱ ይታወቃል በጥቃቱም የበሙ ፍንዳታዎችና ከፍተኛ ተኩስሉ ውጥ እንደነበር ለማወቅ የተቻለ ሲሆን በርካታ ህልም ከመኮድ ወይም ዘንዘልማ ሰላሳ በጥድፊያ ሲሄድ እንደነበረ ታውቋል በዚህ የፋኖ ድንገተኛ ጥቃት በርካታ አገዛዝ ዋራዎች ሰራዊት ሳይደመሰስ እንዳልቀረነ የተነገረው በተያያዘ ዜናም በዚሁ በጎጃ ምዝ በባህር ዳር ፋኖ ስር ባለችው ደጉ በላይ ሻለቃ አገዛዙ ባሰማራው የወንበዴ ና ዘራፊ ቡድን ላይ በተወሰደ አስቸኳይ እርምጃ ሶስት ወንበዴዎች ሲደመሰሱ ሌሎች ደግሞ በቁጥጥር ስር ስለመዋላቸው ለኢትዮ 36 ኒውስ ቻናል ዛሬ መረጃ ደርሷታል ኢትዮ ስድስት ኒውስ ቻናል የሳምንቱ የውሸት ዜና ወይም ፌክ ኒውስ ደርሷታል ይህ የሳምንቱ የለየለት የውሸት ዜና የደረሰው ደግሞ ከወደ ቤተ መንግስት ከአራት ኪሎ ነው የስላሴና ጥምቀትን ባላክብረን ሎስ አንጀለስ ያለ ቤተ ክርስቲያንን መርቀን ከፍተን ወደ ሀገራችን እንመለሳለን ብለው ያቀኑትን ብጹሕ አቡነ ጴጥሮስን አገር ክደው ቤተ ክርስቲያንን ረቀው ላይመለሱ ኮበለሉ ብሎ የአራት ኪሎ ቤተ መንግስት ከትናንት ምሽት ጀምሮ በተለያዩ ማህበራዊ ድረገጾች መረጃውን እያንሸራሸረ ይገኛል ብዙ አቡነ ጴጥሮስ ከሀገር አመለጡ ኮበለሉ ተሰደዱ ወዘተ የሚሉ መረጃዎች በሰበር ዜናነት በስፋት እያሰራጩ ይገኛል የተጨነቀው አብይ አህመድ እውነታውን ለማጣራት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያሉ የስራ ሀላፊዎች እነዚሁም ከራሳቸው ከአቡነ ጴጥሮስ ለማወቅ እንደተቻለው ነገር እየው ነው ብሏል ክርስቲያኑ ሀላፊዎች ብዙ አቡነ ጴጥሮስ የኒውዮርክ ሀገረ ህስብከት ሊቀ ጳጳስ መሆናቸውን በመጥቀስ ለስራ ወደ አሜሪካ አቀኑ እንጂ የጨነቀውና እግራ የገባው መንግስት እንደሚለው አይደለም ብሏል ብዙ አቡነ ጴጥሮስም እናረጋግጣል እኔ ወደ አሜሪካ እያቀን ያለሁት ለስራ ነው የስላሴንና የጥምቀት ባለን አከብረን ሎስ አንጀለስ ያለ ቤተ ክርስቲያንን ማረቀን ከፍተን ወደ ሀገራችን እንመለሳለን ሲሉ ነው የተናገሩት እናም አቡነ ጴጥሮስ ለሐዋር የተልኮ ወደ አሜሪካ ቀኑ እንጂ መንግስት እያለ እንደሚለው ኩብለላ አደለም ቅዱስ ሲኖዶስ ጻይፍና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ጴጥሮስ ትናንት ነው ወደ አሜሪካ ያቀኑት በማህበራዊ ሚዲያ ከሀገር እንዳሻሾ ተደረጎ የሚሰራጫው መረጃ እውነትነት የሌለው መሆኑን ያቡኑ የቅርብ ሰዎች ለየኔታ ሚዲያም ገልጠል ተገልጧል ከራያ ገባውና የሚሰራው ሁሉ የህፃን የሆነበት አብይ አህመድ ና ጋሻ ጃግሬዎቹ ብለው ብለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጳጳሱን ከሀገር ኮበለሉ ሀገር ካዱ ብለው አይን ያወጣ ውሸት ማሸት ጀምሯል ከዚህ በላይ ተስፋ መቁረጥ የለም እየተባለ ነው ያኔ የባንባ ገነኑና በአሸባሪው የወያኔ ዘመን በግፈኛው የህዋት ስርዓት የኦሮሞ ህዝብ ሲጨፈጨፍ የኦሮሞ ደም ደሚኖ ብሎ ስተነስቶ የነበረው ሰላማዊ ሰልፍ ወጥቶ የነበረው የጎንደር ህዝብ ውለታው ተገለበጠና ለኦሮሞ ህዝብ ያሳየው ፍቅር በምላሹ ሌላ ሆነና ዛሬ በኦሮሞ ስርዓት እየተጨፈጨፈ እየተገደለ ይገኛል በወያኔ አገዛዝ ሲጨፈጨፍ ለነበረው የኦሮሞ ህዝብ የኦሮሞ ደም የኔ ደም ነው ብሎ ለለውጥ በመነሳት መስዋዕትነት የከፈለው የጎንደር አማራ ዛሬ በኦሮሞ ስርዓት በሚያሳዝንና በሚያሳፍር ሁኔታ እየተጨፈጨፈ ነው ጦርነቱ የታወጀው የአማራ ህዝብ ላይ ነው በኦሮሞማ የሚመራ የብልጽግና ስርዓት ከሰሞኑ በጎንደር ህዝብና አብያተ ክርስቲያናት ላይ ከፍተኛ ጭፍጨፋና ግፍ እየፈጸመ ይገኛል በትናንትና ለት ብቻ እንኳን ብዙ ይሄ የብልጽግና ስርዓት የጎንደርን ህዝብ ብዙ 23 በደሽቃና በሞርታል ሲደበድ ውሏል የተለያዩ ታሪካዊ ቦታዎችና ቤተ ክርስቲያናትም ተመጥቷል ይሄ ድርጊት የአማራን ህዝብ እንደ ህዝብ ለማጥፋት የታሰበ ሽንፈትን ማካካሻ የሚመስል በህዝብ ንብረት ላይና በንጹሐን ላይ በደል እየደረሰ ይገኛል ብልጽግና ጦር አንግበው ከገጠሙት የአማራ ፋኖች ላይ ቃፈ ሙዝን ወደ ንጹሀን በማዞር ታሪክ ይቅር የማይለው በደል በጎንደር ህዝብ ላይ እየፈጸመ ይገኛል በግንባር ገጥሞ ምንም አይነት ድል ሊያሳካ ያልቻለው ወራሪው ብልጽግና አካባቢውን አውድሞ ና ንጹሀንን መውጣት ከጀመረ ስንበትበት ያለ ተግባር ነው በጎንደርም ይህንን አሳፋሪውና በታሪክ ይቅር የማይባለውን ስህተቱን ሰርቷል እየሰራም ይገኛል የተደዳችሁ እና ተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለጥር 3 2016 ዓ ም ቀን አበይት ያልናቸው ሀገራዊ ዜናዎቻችን ነዚህን ነበረ ከመረጃዎቻችን ጋር ስለዘለቃችሁ መስገናችን ከልብ ነው የተረጋገጠና እውነተኛ መረጃን ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉ በምሽቱ ዘገባችን እስከምንገናኝ በያላችሁበት ሰላም ሆኖ